እዚህ ቪዲዮ ላይ የማሳያችሁ ኢሜጅ ፎርሜሽን ባይ ኮንቬክስ ሚረር ወይም ደግሞ በእብጥ መስታወት ሊፈጠር የሚችል ምስል ምን አይነት ምስል ነው የሚለውን በደንብ አድርገን የምናየው ይሆናል። ምናልባትም ሌላ ቪዲዮ ላይ በኮንኬቭ ወይም ደግሞ በስርጉድ መስታወት የሚፈጠረው ምስል በደንብ አድርጋችሁ አይታችሁ ይሆናል። ከዚህም በተጨማሪ ደግሞ በፕሌን ሚረር ወይም ደግሞ በዝርግ መስታወትም ሊፈጠር የሚችለውን ሚረር ላይ የተሰራ ቪዲዮ አይታችሁ ይሆናል። እዚህ ጋር የምናየው በኮንቬክስ ወይም ደግሞ በእብጥ መስታወት ሊሰራ የሚችልን ምስል የምንጠቀምባቸው የተለያዩ ስቴፖች ይኖሩናል። ስለዚህ ምንድነው የምናደርገው? ልክ አንድ ሆሪዞንታል መስመር እንደዚህ አድርገን እናሰምራለን። ይህ የምናሰምረው መስመር እንግዲህ ፕሪንሲፓል አክሲስ ወይም ደግሞ አብይ ዘንግ እያልን እንጠራዋለን። ወይም ደግሞ ዋና ዘንጉ ወይም ደግሞ ዋና መስመሩ ማለት ነው። ልክ ሆሪዞንታል መስመር ነው። ከዛ በኋላ ምንድነው የምናደርገው? የምትፈልጉትን ያክል ማድረግ ትችላላችሁ። እዚጋ ያሉትን ነጥቦች መስታወታችሁ ከፈለጋችሁ ተለቅ ወይም አነስ አድርጋችሁ መስራት ትችላላችሁ። ዋናው ነገር ግን ሶስት ፖይንቶች ያስፈልጉናል። እነዚህ ሶስት ፖይንቶች በእኩል ርቀት ላይ መቀመጥ አለባቸው። ለምሳሌ አሁን 10 ሴንቲሜትር ላይ ርቀት ላይ መስራት ብንፈልግ ምን እናደርጋለን ማለት ነው? ከፒ እስከ ሲ ያለው 10 ሴንቲሜትር ከሆነ ስለዚህ መሀል ላይ ያለችው ኤፍ ነች። እሱን ለሁለት ስናካፍለው 5 ሴንቲሜትር ይሆንልና ልክ እንደዚህ አድርገን 5 ሴንቲሜትር ለክተን ካስቀመጥን በኋላ እነዚህን ሶስት ነጥቦች በምልክት እናስቀምጣለን። ከዛ በኋላ ኮምፓሳችን እንጠቀምና የክብ የምናክብበትን ማለት ነው። ከዛ የኮምፓሷን የማክበቢዋን አንዷን መርፌ የምንላት ወይም ኒድሏን እዚህ ጋር ሲ ላይ እናደርጋለን፣ ሴንተሩ ላይ እናደርጋለን። ከዛ በኋላ ፒ ላይ ደግሞ እርሳሱን በማድረግ ክባችንን እንደዚህ አድርገን አሽከርከር እናሰምራለን ማለት ነው። ስለዚህ ይህንን አስምረን ከጨረስን በኋላ መጨረሻ ላይ ይህንን ካገኘን በኋላ የምንፈልገውን ያክል የመስታወቱ ሌንግዝ እንግዲህ እኩል ርቀት ወደ ላይ እና ወደ ታች እኩል ርቀት ያለውን አርክ እንሰራለን ማለት ነው። ይህ አሁን ምን ሆነ ማለት ነው? ልክ በሬዲየስ አር ወይም ደግሞ በ10 ሴንቲሜትር ርቀት የተሰራ አርክ ይሆናል ወይም ደግሞ ኩርበት ይሆናል ማለት ነው። ስለዚህ ይችን ካዘጋጀን በኋላ ይች መስታወታችን ነች ማለት ነው። አሁን ይህንን መስታወት እንግዲህ መስታወትነት ባህሪ ያለው በውጭ በኩል ያለው ነው። አሁን በውስጥ በኩል ያለውን ምንድነው ማለት ነው? በውስጥ በኩል ያለው የተቀባ ነው ወይም ቀለም ሊሆን ይችላል። ስለዚህ ምስል መፍጠር የሚችለው ይሄ በውጭ በኩል ያለው ወይም ለዛ ነው እብጥ ያልነው በዚህ በአበጠው ፓርት ወይም ደግሞ እዚህ ጋር እንደምታዩት ጎበጥ ባለው ፓርት በኩል በውጭ በኩል ባለው ሁኔታ ይህንን ምስል የሚፈጥርልን እዚህ ጋር ይሆናል ማለት ነው። ስለዚህ ይህንን ነው የምንሰራው። ይህን በምናይበት ጊዜ እንግዲህ የራሱ የሆነ ሶስት ህጎች ይኖራሉ። እነሱን እናያለን ማለት ነው። ስለዚህ የመጀመሪያው ህግ የሚለን ምንድን ነው? ኤኒ ሬይ ፓራላል ቱ ደ ፕሪንሲፓል አክሲስ ኢዝ ሪፍሌክትድ ሶ ዳት ኢት አፒርስ ቱ ከም ፍሮም ኤፍ ይለናል። አሁን እዚህ ጋር በደንብ አድርጋችሁ እዩት። ከፕሪንሲፓል አክሲሱ ጋር ፓራላል ሆኖ የሚያልፍ ማንኛውም ሬይ ቢኖር ወይም ደግሞ ጨረር ቢኖር ይለናል፣ ያ ጨረር መስታወቱ ላይ ተንጸባርቆ በሚመለስበት ጊዜ ይለናል። ልክ እዚህ ጋር እንግዲህ እዩት። ልክ ከመስታወቱ ተንጸባርቆ ሲመለስ ይሄ የሚሄድበት ወይም ደግሞ የተመለሰበት መስመርን ካያችሁት ከኤፍ ተነስቶ የሚመጣ ይመስላል፣ ወይም ደግሞ ከኤፍ ጋር በተመሳሳይ መስመር ይቀመጣል፣ ወይም ደግሞ በተመሳሳይ ላይን ላይ አብረው ያርፋሉ ነው የሚለው። ይህን እዩት እንግዲህ። አሁን ኤፍ የምንላት እንግዲህ ፎከስ ፖይንቷ ወይም ደግሞ ፕሪንሲፓል ፎከስ የምንላት ዋና የትክተት ነጥቧ ነች፣ መሀል ላይ ያለችዋ ማለት ነው። ስለዚህ በፒ እና በሲ ካለችዋ መካከል ላይ ካሰመርናት ከሶስተኛዋ ነጥብ መሀል ላይ ካለችዋ ነጥብ ጋር ትይዩ ሆኖ የሚሄድ መስመር ወይም ደግሞ በቀጥታ ከዛ ጋር መሰመር የሚችል መስመር መፍጠር ይችላል ነው የሚለው። ይህን ካያችሁት እንግዲህ ይችን መስመር አሁን በሂድድ ላይ ወይም ደግሞ በነጠብጣብ መስመር የሰራናትን መስመር ካያችኋት በየት ነው የምታልፈው? ልክ ይሄ ሬይ ተንጸባርቆ ከተመለሰበት ጋር አንድ ላይ ነው የምትቀመጠው ማለት ነው። ስለዚህ ወደዛ ወደዚህ አትልም፣ ቀጥ ብላ ከዛ መስመር ጋር አንድ ላይ አላይን አድርጋ ትቀጥላለች ማለት ነው። ስለዚህ ይሄ የሚነግረን ህግ ይሄን ይሆናል። ሌላኛው ደግሞ ሁለተኛው ህግ የሚለን ምንድን ነው? ኤኒ ሬይ ጎይንግ ቶዋርድ ሲ ኢዝ ሪፍሌክትድ ስትሬት ባክ ይለናል። እዚህ ጋር በደንብ እዩት እንግዲህ። አሁን ሴንተሩ አለን የዚህ የመስታወቱን ስንሰራ የመስታወቱን ለማክበብ የተጠቀምንበት የሴንተሩ የሚሰርክል እምብርት የምንላታለች ያለች ሲ ፖይንት ማለት ነው። በሲ ፖይንት እንዲያልፍ የምናደርገው ማንኛውም ሬይ ማንኛውም ጨረር ቢኖር ይለናል። ስለዚህ ወደዛ መስታወት ከመጣ በኋላ ተንጸባርቆ ሲመለስ ያንኑ ተከትሎ ይሄዳል፣ በመጣበት መስመር ይመለሳል ማለት ነው። ምናልባትም ሌሎች መስታወቶች ላይ እንዴት ይሰራል የሚለውን ቪዲዮ አይታችሁ ከሆነ እንደዚህ አይነት ፕሮፐርቲዎች ይኖሯቸዋል። ስለዚህ በደንብ አድርጋችሁ ይሄንን ያዙት። አሁን የመጀመሪያው በነበረበት ጊዜ ምንድነው የሚያደርገው? በኤፍ በኩል እንዳልፍ አድርገው ፓራራ ከፕሪንሲፓል አክሲሱ ጋር ፓራራል ሆኖ ከመጣ ጨረሩ ሪፍሌክት አድርጎ ሲመለስ ምን አይነት ቅርጽ ይዞ ይሄዳል ይለናል። ከኤፍ ወይም ደግሞ ከዚህ ከፎከስ ፖይንቷ ጋር ተመሳሳይ ሆኖ ይወጣል ይለናል። በሲ የሚያልፍ ጨረር ካስገባን ግን ወይም በዚህ በኩል የሚያልፍ ካደረግነው ግን ጨረሩን ልክ ምን ያደርጋል ማለት ነው? ተንጸባርቆም ሲመለስ በመጣበት መንገድ ተመልሶ ይሄዳል ማለት ነው። ስለዚህ ይህንን ነው የሚያሳየን። ሌላኛው እና የሶስተኛው ህግ ደግሞ ከመጀመሪያው ጋር ተቃራኒ ይሆናል። አሁን ከመጀመሪያው ጋር ተቃራኒ ስናደርገው ምንድን ነው የሚለን? ኤኒ ሬይ ጎይንግ ቱዋርድ ደ ፕሪንሲፓል ፎከስ ኢዝ ሪፍሌክትድ ፓራላል ቱ ፕሪንሲፓል አክሲስ ይለናል። አሁን ማንኛውንም ጨረር አለ ማንኛውንም ጨረር ለምሳሌ በፎከስ ፖይንቷ ትክክል ሆኖ እንዲመጣ አድርጋችሁ ብትልኩት ይላል። እያችሁት ልክ ከዚህ ሲላክ ማለት ነው ሪፍሌክት አድርጎ ሲመለስ
ከፕሪንሲፓል አክሲሱ ጋር ፓራላል ሆኖ ይሄዳል ይላል። አያችሁት? ስለዚህ ከፕሪንሲፓል አክሲሱ ጋር ፓራላል ሆኖ ነጥሮ ይመለሳል ማለት ነው ብርሃኑ። ስለዚህ ከዚህ በኩል የሚመጣ ጨረር እዚህ ጋር መስታወት ጋር የሚደርስበት ጊዜ ሪፍሌክት ያደርግና ወደዚህ በኩል ይሄዳል ማለት ነው። አሁን በዚህ ጊዜ ወደ ግራ በኩል ይሄዳል ማለት ነው። ሶ ይሄ የመጀመሪያው ህግ ተቃራኒ ነው የሚሆነው። የመጀመሪያው ህግ የነበረው እንግዲህ ምንድነው? ከፕሪንሲፓል አክሲሱ ጋር ፓራላል አድርገን ካመጣ ነው ተመልሶ ተንጸባርቆ በሚወጣበት ጊዜ ከፎከስ ፖይንቷ ጋር ወይም ደግሞ ከፕሪንሲፓል ፎከስ ከምናስጂ መሃል ላይ ካለችዋ ነጥብ ጋር አብሮ የሚሰራ መስመር አዘጋጅቶ ይሄዳል ነበር የሚለው። ስለዚህ የመጀመሪያውና ሶስተኛው ህጎች ተቃራኒ ይሆናሉ ማለት ነው። ስለዚህ እነዚህን ህጎች በመጠቀም አንድ ምስል እንዴት ነው እንደዚህ አይነት ኮንቬክስ ወይም ደግሞ እብጥ መስታወት ላይ ሊፈጠር የሚችለው የሚለውን በደንብ አድርገን እናያለን ማለት ነው። አሁን እዚህ ጋር ካያችሁት እንግዲህ አካሉን ያስቀመጥነው ከመስታወቱ እንግዲህ ራቅ አድርገን ወደኋላ አድርገን አስቀምጠነዋል። ስለዚህ ከመስታወቱ ወደኋላ ራቅ አድርገን በምናስቀምጥበት ጊዜ ምን አይነት ምስል ሊፈጠር ይችላል የሚለውን ነገር እንየው። ስለዚህ አሁን የመጀመሪያውን ህግ እንከተል። የመጀመሪያው ህግ ምንድነው የሚለን? ከፕሪንሲፓል አክሲሱ ጋር ፓራላል ሆኖ የመጣ ጨረር ካለ ሪፍሌክት አድርጎ ሲመለስ ይለናል። አያችሁት? ልክ ሪፍሌክት አድርጎ ተመለሰ። ሪፍሌክት አድርጎ ሲመለስ ይህንን መስመር ብታስረዝሙት ወይም ኤክስቴንድ ብታደርጉት ወደ ኋላ በኩል ወይም ደግሞ ከመስታወቱ ጀርባ በኩል እንደዚህ ኤክስቴንድ ብታደርጉት በማን በኩል ያልፋል ነው የሚለን? በኤፍ በኩል ያልፋል ወይም ደግሞ ኤፍን ይነካታል ማለት ነው እዚህ ጋር። ስለዚህ ኤፍ ጋር ኮኔክት ያደርጋል። ስለዚህ እቺ ፕሪንሲፓል ፎከሷ ጋር ያርፋል ነው የሚለን። ልክ እንደዚህ ሆኖ ይቀጥላል ማለት ነው። አንደኛው ህግ ይሄ ነው። ከዛ ሁለተኛው ህግ ደግሞ የሚለን ምንድን ነው? ማንኛውም ሬይ ወይም ደግሞ ከዚህ የሚወጣ ጨረር በሴንተሩ በኩል እንዲያልፍ ካደረግ ነው ወይም ከሴንተሩ ጋር ፓራላል ሆኖ እንዲሄድ ካደረግ ነው፣ ያ ማለት ምን ማለት ነው? ማስመሪያችሁን ከዚችኛዋ ጫፍ እስከ ሲ ድረስ ታደርጉትና ይህንን ብታሰምሩት ማለት ነው። ይህንን ብታሰምሩት ከዛ በኋላ ልክ ሬዩ ወዴት ነው ሪፍሌክት ያደርጋል ያለን? እንግዲህ አስቡት፣ ሴንተሩን ከሆነ የሚያልፈው ወይም ደግሞ ከሴንተሩ ጋር ከሆነ እንዲያልፍ የተፈለገው ሬዩ በመጣበት ተመልሶ ይሄዳል ነው የሚለው። ልክ እንደመጀመሪያው እንደዚህ ሪፍሌክት አድርጎ በሌላ አቅጣጫ አይሄድም። የሚሄድበት አቅጣጫ የመጣበትን መንገድ ተከትሎ ይመለሳል ነው። ልክ እንደምታዩት እዚህ ጋር መጣ፣ ከዛ በኋላ ሲን ከነካ በኋላ ተመልሶ የመጣበትን ተከትሎ ሄደ ማለት ነው። ከዛ ሁለቱ የት ጋር ኢንተርሴክት አድርጎ የት ጋር ተገናኙ? አሁን ሁለቱን ካያቸው የተገናኙት ይህም ሪፍሌክት አድርጎ የሚሄደው ከጀርባ ነው። እንግዲህ እዩት፣ አሁን ከመስታወቱ ፊት ለፊት ነው ወይስ ከመስታወቱ ጀርባ ነው የተገናኙት እነዚህ ሁለት ነጥቦች? እዚህ ጋር እንደምታዩት እንግዲህ የምታሳየን ይች ነጥቧ ምንድን ነው? ሁለቱ የተገናኙት ከመስታወቱ ጀርባ ነው። ከመስታወቱ ጀርባ ከሆነ ደግሞ የምናሰምረው በነጠብጣብ መስመር መሆኑን ምናልባትም ሌላ ቪዲዮ ላይ አይታችሁ ሊሆን ይችላል። ምክንያቱም ይሄ ከመስታወቱ ጀርባ ከመስታወቱ በኋላ የሚፈጠረው ምስል ኢማጂነሪ ነው። ምክንያቱም ከመስታወቱ በኋላ በኩል ምንም አይነት እቃ የለም አይደለ? ከመስታወቱ ኋላ በኩል ምስላችን የሚፈጠር ከሆነ ኢማጂነሪ ነው የምንለው ብለናል፣ ወይም ደግሞ ምናባዊ ምስል ነው የሚፈጠረው የሚል ምናልባትም ከዚህ በፊት አይታችሁ ሊሆን ይችላል። ስለዚህ ያ ስለሆነ አሁን ይህ ከመስታወቱ ጀርባ ስለተገናኙ ሂድ ላይ ወይም ደግሞ ይቺ በነጠብጣብ ያሰመርናት መስመር ላይ ስለሚሆን እሱ ይሆናል ማለት ነው። ስለዚህ ይቺ ነጥብ የዚህ ኦብጀክት ራሱ ወይም ደግሞ አናቱ ሊሆን ይችላል። እንግዲህ እዚጋ እንደምታዩት የቀስቱን ራሱን እዚጋ ማየት ይችላል። እሱ ራሱ የሚፈጠርበት ቦታ ላይ ይቺ ነጥብ ላይ ይፈጠራል ማለት ነው። ከዛ የዚህኛው ቀስት እግሩ የት ጋር ይፈጠራል? ይሄ የቆመበት እግር ደግሞ ፕሪንሲፓል አክሲሱ ጋር ይፈጠራል። ምንጊዜም ቢሆን ፕሪንሲፓል አክሲሱ ላይ ከቆመ ማንኛውም ኦብጀክት ያቺ ነጥብ በፕሪንሲፓል አክሲሱ ጋር ነው የምትፈጠረው። ስለዚህ ኢሜጃችን እዚህ ጋር ይፈጠራል ማለት ነው። አሁን የዚህ ኦብጀክት ኢሜጅ ማለት ይሄን ሪፕሬዘንት ለማድረግ ለማንኛውም ነገር ሊሆን ይችላል። ለምሳሌ ሰው ሊሆን ይችላል። እዚህ ጋር የቆመ ሰው ከቆመ እዚህ ጋር የሚፈጠረው ምስል በጣም ጥንጥዬ ሰው ሆኖ ይቆማል። መኪና ከቆመ መኪና ሆኖ ይቀመጣል። እዚህ ጋር ማንኛውም ኦብጀክት ሲሆን ልክ ኦብጀክቱ ምስሉ እንዳለ ያንስና፣ አሁን እንግዲህ የመጀመሪያውና የመጨረሻው ምስል ምንድን ነው ልዩነቱ? የኦብጀክቱና የምስሉ ወይም ደግሞ እዚህ ጋር ኢሜጁ የሁለቱ ልዩነታቸው ምንድን ነው? ኢሜጇ ትንሽ ሆናለች አይደል? ወይም ምስሏ ትንሽ ሆናለች እዚህ ጋር። ስለዚህ ኦብጀክቱ ግን በጣም ትልቅ ሆኗል። ትልቅ ነበር ኦብጀክቱ መጠኑ፣ ነገር ግን የተፈጠረው ምስል ትንሽ ሆኖ ይፈጠራል ማለት ነው። ስለዚህ ይህንን ነው እያሳየን ያለ። አሁን የዚህን የኢሜጆቹን እስኪ ባህሪያቶቹን እናያቸው፣ ምን ምን አይነት ባህሪያቶች አሉት። አሁን የኢሜጅ ፕሮፐርቲስ ወይም ደግሞ የምስሉ ባህሪያትን ስናይ የመጀመሪያው ምን ይላል? ቨርቹዋል። አያችሁ፣ ቨርቹዋል ነው ወይም ደግሞ ምናባዊ ምስል ነው። ለምንድነው ቨርቹዋል ወይም ምናባዊ ምስል ያልነው? ከመስታወቱ ጀርባ የተፈጠረ ምስል ነው። ምክንያቱም ከመስታወቱ ፊት ለፊት አልተፈጠረም። ከመስታወቱ ጀርባ ምንም አይነት ኦብጀክት የለም። ልክ ይሄ እንደ ፕሌን ሚረር ቁጠሩት። አሁን ግድግዳ ላይ የተሰቀለ መስታወት ካያችሁ እናንተ ምስላችሁ ስታዩ የእናንተ ምስል ከመስታወቱ ጀርባ ይሄዳል አይደለም? ከመስታወቱ ጀርባ ግን እናንተ እዛ ውስጥ ልትኖሩ አትችሉም ማለት ነው። ያ ምስሉ ከመስታወቱ ጀርባ ሲፈጠር ቨርቹዋል ምስል ወይም ቨርቹዋል ኢሜጅ ወይም ደግሞ ምናባዊ አምሳል እያል እንደምንጠራው በደንብ አድርጋችሁ መረዳት ይኖርባችኋል ማለት ነው። ስለዚህ ይህንን ያሳየናል። ሁለተኛው ደግሞ ኢሬክት ይለናል። ኢሬክት ማለት ቀጥ ያለ ያልተዘቀዘቀ ማለት ነው። አሁን ካያችሁት እንግዲህ ምስሉን ሰውየው ቆሞ ከሆነ እዚህ ጋር የነበረው
መሳውቱ ውስጥም ላይ ሲፈጠ እንዳያችሁ እንደቆመ ነው አይደል? አናቱ ወደ ታች አልዞረም ወይም ራሱ ወደ ታች አልዞረም፣ የቀስቱ ራስ ወደ ታች አልዞረም። ስለዚህ የቀስቱ ራስ ወደ ታች ስላልዞረ የተፈጠረው ምስል ምን አይነት ምስል ነበር ማለት ነው? ኢሬክት ወይም ደግሞ ቀጥ ያለ ምስል ነበር። ሌላኛውስ ሳይዙን እናነጻጽር። ደግሞ የትኛው ነው መጠኑ የሚተልቀው ከኦብጀክቱና ከምስሉ የትኛው ይበልጣል? ስለዚህ ምስሉ በጣም ትንሽ ነው አይደል? ስለዚህ ኢሜጁ ምንድነው የሚለው ስሞለር ዳን ኦብጀክት። አያችሁት? ከአካሉ ያነሰ ይሆናል ማለት ነው መጠኑ። ስለዚህ በመጠኑ ያነሰ ኢሜጅ ወይም ደግሞ ያነሰ ምስል እንደምናገኝ ማየት አለባችሁ። ከዛ ኢሜጁ የት ጋር ነው የተፈጠረው? ኢሜጁ የተፈጠረው ከመስታወቱ በፊት ነው ከመስታወቱ በኋላ ነው? ከመስታወቱ በኋላ። አያችሁት? ቢሃይንድ ዘ ሚረር ነው። አያችሁት? ከመስታወቱ ጀርባ የተፈጠረ ምስል መሆኑንም ያሳየናል ማለት ነው። ስለዚህ ይሄ በኮንቬክስ ሚረር ወይም ደግሞ በእብጥ መስታወት ጊዜ የሚፈጠር የምስል አይነት ነው ማለት ነው። ስለዚህ እንደምታዩት እንግዲህ ይሄ ኦብጀክት ከመስታወቱ ፊት ለፊት የሆነ ኦብጀክት ካለ የተፈጠረው ምስል እነዚህን ባህሪያቶች አሉት። ለምሳሌ ይህንን ወደኋላ ወደ ፊት ብናስጠጋ ወደ መስታወቱ ጠጋ ብናደርገውስ ምን ይሆናል? አሁን ወደ መስታወቱ ጠጋ አደረግነው። እዩት እንግዲህ በጣም አስጠጋ ነው። ካስጠጋ ነው በኋላ እንግዲህ ለምልክት እንዲሆናችሁ መጀመሪያ ላይ ራቅ ብሎ ያነሳ ነው ወይም ራቅ ብሎ በተቀመጠበት ጊዜ የነበራት ምስል ይቺ እንደምታያት ትንሽ ደብዘዝ ያለችዋ ምስል ያስቀመጥኩላችሁ በኋላ ላይ አሁን ከሚፈጠረው ምስል ጋር ኮምፔር እንድታደርጉ ስለፈለግኩ ነው። ስለዚህ ይቺ መጀመሪያ ራቅ ብሎ ሲነሳ የነበራት ምስል ይቺ ነች። አሁን ኦብጀክቱን አስጠግተናል ወይም ደግሞ ተጠግቷል። ሰው ቢሆን ወደ ውስጥ ተጠጋ ብሏል ማለት ነው። ከዛ እዚህ ጋር ሲሆን ምን አይነት ምስል ይፈጥራል ይሄ መስታወት? ይህንን በምናይበት ጊዜ እንግዲህ የመጀመሪያውን ህግ እንከተል። የመጀመሪያው ህግ ምንድነው የሚለን? ከፕሪንሲፓል አክሲሱ ጋር ፓራራል ወይም ትይዩ አድርገን ካሰመርን አንድ መስመር ሪፍሌክት አድርጎ የሚመለስበት መስመር ማለት በኤፍ በኩል የሚያልፍ ነው የሚለን። ስለዚህ እዚህ ጋር እንደምታዩት አሁን እችን ነገር ከኤፍ ወይም ደግሞ ከፎከስ ፖይንቷ ጋር እችኛዋን ቀጥታ ሪፍሌክት ካደረገበት ላይ እንጋገናኝታችሁ ቀጥ አድርጋችሁ ብታሰምሩት የምታገኙት መስመር ይሆናል ማለት ነው። ስለዚህ ይሄ ይሆናል የመጀመሪያው። ሶ ሪፍሌክት አድርጎ ሲመለስ እንደዚህ ነው። ሪፍሌክት አድርጎ የተመለሰው ወደ ኋላ ነው የተመለሰው። ነገር ግን ይሄ ምናባዊ ስለሆነ ቨርቹዋል ወይም ደግሞ ከመስታወቱ ጀርባ ስለሆነ የሚሄደው ወደ ፎከስ ፖይንቱ ከመስታወቱ ጀርባ ስለሆነ በነጠብጣብ መስመር አድርገነዋል። ከዛ ሁለተኛው ህግ ምንድን ነው የሚለን? ማንኛውም ሬይ ከኦብጀክቱ ተነስቶ በሴንተሩ በኩል ወይም ሲ በምንላት መስመር በኩል እንዲያልፍ አድርገን ብናሰምረው ሪፍሌክት አድርጎ የሚመለሰው በራሱ ላይ ነው የሚለን። እዚጋ ካያችሁ እንግዲህ እዚጋ መጣ፣ ከዛ ሪፍሌክት አድርጎ እዛው ጋር ተመለሰ ማለት ነው። ስለዚህ ሪፍሌክት አድርጎ የሚመለሰው በዛው መስመር ላይ ነው ይለናል። ከዛ ሁለቱ የት ጋር ናቸው ኮኔክት የሚያደርጉት? ስለዚህ ሁለቱ ኮኔክት የሚያደርጉባትን ቦታ ካያችኋት እዚች ጋር ትሆናለች አይደለ? ስለዚህ የዚች ኦብጀክት ራሱ ወይም ይቺ ፖይንት እዚች ጋር ነው የምናሰምራት ማለት ነው። ሁለተኛውም ፖይንት እንደነገርኳችሁ ፕሪንሲፓል አክሲሱ ላይ ስለሆነ ያለው ይሄ ቀጥታ ታች ይሰመራል። ስለዚህ የሚፈጠረው ምስል ይሄን ይሆናል። አሁን ይህንን ምስል ስታዩት እንግዲህ ኦብጀክቱ እየቀረበ ሲመጣ ያለው ምስል የምስሉ ባህሪያቶች ምንድን ናቸው የሚሉትን ነገር እዚህ ጋር ማየት ትችላላችሁ። አሁን የምስሉ ባህሪያቶች ከመጀመሪያው ጋር የሚለየው ነገር አለ? ከመጀመሪያው ጋር እስኪዩት። አሁን የመጀመሪያው በጣም ትንጥዬ ነበረች ሳይዟ፣ ይሄኛው ትንሽ ከፍ አለ። ነገር ግን አሁንም የተፈጠረው ምስል ግን ምንጊዜም ቢሆን ከምኑ አንሷል? ከኦብጀክቱ ያንሳል አይደለም? ከኦብጀክቱ ያንሳል። ስለዚህ የመጠን ለውጥ ብቻ ነው እንጂ ያለው ምስሉ የሚፈጠረውም ከመስታወቱ ጀርባ ላይ ነው፣ የሚፈጠረው ምስልም ከኦብጀክቱ የሚያንስ ነው፣ ከዛ ቀጥ ያለ ምስል ነው። አያችሁት? ስለዚህ ሁሉም ባህሪያቶች አንድ አይነት ናቸው። ስለዚህ ይህ የምስል ባህሪያትን በምናይበት ጊዜ፣ በኮንቬክስ ሚረር በምናይበት ጊዜ፣ በማንኛውም ሁኔታ ስታዩት ምን ይለና ማለት ነው የሚፈጠረው ኢሜጅ ወይም ደግሞ ምስል ቨርቹዋል ነው ወይም ደግሞ ምናባዊ አምሳል ነው። ያ ማለት ከመስታወቱ ጀርባ ሄዶ የሚፈጠር ነው። ሁለተኛ ደግሞ ምን ይለናል? ኢሬክት ወይም ደግሞ ቀጥ ያለ ያልተዘቀዘቀ ምስል ይፈጠራል። ከዛ በተጨማሪ ደግሞ የሚፈጠረው ምስል ስሞለር ዳን ኦብጀክት፣ አያችሁት፣ ከአካሉ ያነሰ ነው። ከዛ የሚፈጠርበት ቦታ ደግሞ ቢሃይንድ ሚረር ነው፣ ከመስታወቱ ጀርባ ነው። አያችሁት? ስለዚህ በኮንቬክስ ሚረር ጊዜ የሚፈጠረው ምስል ምንድነው ማለት ነው? ሁል ጊዜ ቢሆን ተመሳሳይ ናቸው። ይሄኛው ኦብጀክትን አራቃችሁትም አቀረባችሁትም የሚፈጠረው ምስል ምንጊዜም እነዚህን አራት ባህሪያቶች የያዘ ይሆናል። ምናልባትም ሌላ ቪዲዮ ላይ ኮንኬቭ ሚረር ወይም ደግሞ ስርጉድ መስታወት ላይ ታችሁ ከሆነ የኦብጀክቱ ፖዚሽን እየተቀያየረ ሲሄድ የሚፈጠረው ምስልም በዛው ልክ የተለያየ ባህሪያቶችን ያሳይ ነበረ። ኮንቬክስ ሚረር ላይ ግን ወይም ደግሞ በእብጥ መስታወት ላይ የሚፈጠረው ካያችሁት ግን ባህሪያቶቹ ምን አይሉ ማለት ነው አይቀያየሩም። ስለዚህ አንድ አይነት ባህሪያቶች ናቸው የሚኖሩት። ምስሉ ምንጊዜም ከመስታወቱ ጀርባ ይፈጠራል። ቀጥ ያለ ምስል ነው የምናየው በዛ ላይ፣ ከዛ ከኦብጀክቱ ያነሰ እንደሆነ እናያለን። ስለዚህ እነዚህ ባህሪያቶች በሙሉ ምን አይሉ ማለት ነው አይቀያየሩም ማለት ነው። አሁን ይህንን እንግዲህ ካለን፣ ስለዚህ ለተለያየ ጥቅም እንጠቀምበታለን ማለት ነው። የኮንቬክስ ሚረርን ካያችሁ እንግዲህ ብዙ ጊዜ ሱፐርማርኬት ጋር ገብታችሁ የምታውቁ ከሆነ ወይም ደግሞ ሰፋ ያለ ቦታን በአንድ መስታወት ማየት በሚፈለግበት ጊዜ እንደዚህ አይነት ኮንቬክስ ሚረር ወይም ደግሞ እብጥ መስታወት ይጠቀማል። ይህ የሚሆንበት ምክንያት ምንድን ነው?
ኦብጀክቱ ምንድነው ብለናል? የሚፈጠረው አንደኛ ከመስታወት ጀርባ ሆኖ ይፈጠርናል ሜሴጅ። ሁለተኛ ነገር ደግሞ ትልልቅ ኦብጀክቶችን ትንንሽ አድርጎ ወይም ደግሞ ስብስብ አድርጎ ከያዘልን፣ ያ ማለት በጣም ሰፊ የሆነ ኤሪያ፣ ሰፊ የሆነ አካባቢን ሰብሰብ አድርጎ አንድ መስታወት ላይ ሊያሳየን ይችላል ማለት ነው። ከዛ በተጨማሪ ደግሞ ስፖኪዮም ካያችሁ፣ የመኪና ስፖኪዮንም ካያችሁት፣ እሱም ቢሆን እንደዚች አይነት ኮንቬክስ ሚረር እንጠቀማለን። ይህም የሚሆንበት ምክንያት ምንድነው? አካባቢው ላይ ያለውን መኪና በደንብ አድርገን እንድናይ፣ የመንገዱን ሁኔታ፣ የአካባቢውን ሁኔታ በደንብ አድርጎ እንዲያሳየን በዚች በትንሽዬ መስታወት ሰብሰብ አድርጎ ብዙ ቦታዎችን ማሳየት ስለሚችል እንደዛ አይነት ኬዞች ወይም እንደዚህ አይነት ቦታዎች ላይ እንደዚህ አይነት ኮንቬክስ ሚረር እንጠቀማለን። ከዛም በተጨማሪ ደግሞ ኮንኬቭን ወይም ደግሞ ስርጉድ መስታወትን ብንጠቀም ግን ምንድነው ማለት ነው? ኦብጀክቶች የተለያየ ቦታ ላይ ሲሆን የተለያየ ምስል ስለሚፈጠር ኮንፊውዝድ ያደርገናል፣ ወይም ደግሞ በጣም ግራ ያጋባሉ፣ ለመረዳትም በጣም አስቸጋሪ ይሆናል እና ለእንደዚህ አይነት ነገሮች አንጠቀምባቸው ማለት ነው። ስለዚህ አሁን ላልኳችሁ ፐርፐዝ የምንጠቀመው ኮንቬክስ ሚረር ወይም ደግሞ በእብጥ መስታወት ላይ የተሰሩ መስታወት ሲሆኑ እነሱ እንጠቀማለን ማለት ነው። ስለዚህ ለዛሬ ኮንቬክስ ሚረር ወይም ደግሞ እብጥ መስታወት ላይ ይዤላችሁ የቀረብኩት ቪዲዮ ይሄንን ይመስላል። ስለዚህ እናንተን በደንብ አድርጋችሁ ከዚህ ጋር የተገናኙ ቪዲዮዎችን በደንብ አድርጋችሁ በማየት በጣም ብዙ ኮንሰፕቶችን ማግኘት ትችላላችሁ። እንዲሁም ደግሞ ቁጭ ብላችሁ ቤታችሁን ጋር በምትሰሩበት ጊዜ ይሄንን በደንብ አድርጋችሁ የኮምፓስ ሩለር ወይም ደግሞ ማስመሪያ እርሳስ በመያዝ እነዚህ ነገሮች ኮንስትራክት እያደረጋችሁ ወይም እየሳላችሁ ኦብጀክቱን የተለያየ ቦታ ላይ እያስቀመጣችሁ አሁን ያልኳችሁን ሶስቱን ህጎች በመጠቀም የተለያየ ቦታ ላይ እንዴት ኢሜጅ ሊፈጠር ይችላል የሚለውንም በደንብ አድርጋችሁ መረዳት ይኖርባችኋል ማለት ነው። ስለዚህ ሰላም ቆዩ።